ኮኮብ ኢትዮጵያ አዲስ የዩቲዩብ ቻናል ከፍተን መጥተናል። ኮኮብ ኢትዮጵያ መዝናኛ ማንነታችንን የምናሳይበት ወግና ባህላችንን የምናስተዋውቅበት በጨለማ ውስጥ ብርሃን የሚሰጥ ስማችንን አንግበን መጥተናል። የዛሬ ሳቅ የነገ ስንቅ ቁም ነገር ኮኮብን ሰብስክራይብ ደስታን ለመቸር ቻናላችን የኢትዮጵያዊነት ሴት የሆነውን መተማመንን በእጅጉ ያነገበ መሆኑን ያሳውቃል። ኮኮብ ኢትዮጵያ መዝናኛ የሁሉም ተመራጭ ነው። ደንበኞቻችንን በታማኝነት ለማገልገል ዝግጁ መሆናችንን እናሳውቃለን። ኮኮብ ኢትዮጵያ መዝናኛ ልዩ የሚያደርገን ታማኝነታችን ነው። ላይክ፣ ሼር፣ ሰብስክራይብ ማድረጎን እንዳይረሱ። ኮኮብ ኢትዮጵያ መዝናኛ የሁላችንም ተቀዳሚ ምርጫ። ኮኮብ ኢትዮጵያ